سلام تينا استرينج براتنا كبران عند ما يتم الكاتو تشاتشن زاري ودا غير كندا ميوستنن اندر باجيت ماسترز نا بي اتش دي ديجري يا سكولارشيب بروجرام يزين لاچو قربنال اهو داي مزغباو كفت يهونه بتنا يا لاوترين يونيفرسيتي سكولارشيب كندا انترناشونال ستودنت يميمارو بتن يزين لاچو قربنال كذا فيت كن عند ما ساسب يالن باكاچون ديسكريبشن بوكس لي يمنصفون نغر تملكتوت انديت ابلاي ماارغ اندمتشلو كلونم نغر ديسكريبشن بوكس لي سلامينور يانن تملكتوت لمالت نوودالن اندر جراجويت ماسترز انا بي اتش دي انرولمنت يتسطبت يالونا بانجينيرينج بهيومانيتيز انا بايدوكيشن ديبارتمنت سوشيال ورك انا سبورت ادمنستريشن مياكاتته نصاي تمرت ادل يوطابتن بروجرام سنعمل سنتقوماچو 97% يميون ተማሪዎችን እንደሚቀበል ላውረንት ዩኒቨርሲቲ ካናዳ ገልጿል ማለት ነው። አቬለብል ፕሮግራሞችም ተጠቅሟል። 4 አመት የሚደርስ የትምህርት ጊዜያትን በዛ ቆይታ እንደምታደርጉ የተገለጸበት ኤክሰለንት ስኮላርሺፕ ፕሮግራም 100% ከቨር እንደሚያረጋላችሁና ፕላስ ደግሞ የነዋሪነት ሬዚደንት ፐርሚት ስለሚሰጣችሁ 100% ለዋን ማግኘት እንደምትችሉ ለሴሚስተር ገልጿል። ከዘና እስከ 100% አንደር ግራጁዌት ተማሪዎችን የሚቀበለውና በ60,000 ዶላር ስኮላርሺፕ ከቨር የሚያደርገው እስከ 15000 ፈርስት ይርን አዋርድ ይሰጣቸዋል። ይሄም ሪኒው ነው። ሪኒው የሚደረግላችሁ እንደ ውጤታችሁ ነው ማለት ነው። ፈርስት ይር ላይ የምታስገመዘግቡት ውጤት ለቀጣይ ይር የሚያስገባችሁና ኤክሰለንት የሚባል ከሆነ ይቀጥላል። ካልሆነ ግን ሎአን ተጠቅማችሁ ብድር ተወስዳችሁ ነው የምትጨርሱት። ስለዚህ በተቻለ መጠን ፈርስት ይር ውጤታችሁን ጥሩ ማድረግ ነው ማለት ነው። ከ80 እስከ 89% ደግሞ አቨሬጅ የሚቀበሉ 40% scholarship award 10000ን ከበላ ያርጋል። ይሄም ውጤታችሁ ቀደም ደገለጽኩላችሁ percentage 89 እስከ 80% የሚደርስ ከሆነ የመጀመሪያው 10000 ዶላር ተስከበረ ያርጋል። ቀሪውን እናንተ በብድርም በምንም ከበር መታደርጉ ነው ማለት ነው። ግራጁዌት ስቱደንት በተመለከተ ደግሞ ማስተርስ ተማሪዎች 600 የካናዳ ዶላር፣ ፒኤችዲ አመልካቾች ደግሞ 1200 የትራቨል ፈንድን ጨምሮ ዲዩሬሽኑ እስከሚያበቃ ድረስ ሪኒው የሚሆን አኑዋሊ ይሰጣችኋል ማለት ነው። አንደር ግራጁዌት ተማሪዎች ላይ ነው ሲሪየስሊ ፈርስት ይርን ከጨረሳችሁ በኋላ ሊቀጥም ላይቀጥም ይችላል ብሎ ያለው። ሌሎቹን ማስተርስ ሆነ ፒኤችዲ ዶክተራል ዲግሪ ፕሮግራም ላይ ምንም አይነት ማብራሪያ አልሰጠም ማለት ነው። ስለዚህ አንደር ግራጁዌት ተማሪዎች ልብላችሁ ይሄንን መስራት ይተበቀባችኋል ነው። በዚህ በግራጁዌት ፕሮግራም ላይ ዲፓርትመንቶች ወጥቷል ማለት ነው። 37 ዲፓርትመንቶች ወጥቷል ከሁሉም ዲፓርትመንቶች ነው ማለት ነው። በሂማኒቲስ እና ሶሻል ሳይንስ፣ በሎው እና ጆርናሊዝም በፋኩልቲዎቹ ነው እየጠቀስኩላችሁ ያለሁት። ቢዝነስ እና ኢንጂነሪንግ፣ ኮምፒውተር ሳይንስ ሁሉም ፋኩልቲዎች እየወጡበት ሲሆን እናንተ የምትፈልጉትን መርጣችሁ መማር ትችላላችሁ ማለት ነው። ስፔሻላይዝ የምታረጉትም እንደዛው አንደር ግራጁዌት ፕሮግራም ላይ በተመረቃችሁበት የዲግሪ ፕሮግራም መሰረት ሪሌትድ ሆነውን በመምረጥ አመልከት ትችላላችሁ ብሏል ማለት ነው። ሪኳየርመንቱ ስንመለከት ሚኒመም አድሚሽን ሪኳየርመንቱ ማሟላት መቻል አለባችሁ። ይሄም ኤክሰለንት ውጤት ሊኖራችሁ ይገባል። ፕሮግራም ስፔሲፊኬሽን ሪኳየርመንት ያስፈልጋችኋል። ላይክ ሶሻል ሳይንስ የተማራችሁ ተማሪዎች 12 ላይ ፕሪፕ ላይ ናቹራል ላይ ለመግባት ይገብዳል። ከናቹራል ወደ ሶሻል ነው የሚቀለው የሚፈቀደው። ስለዚህ ስፔሲፊክ ሪኳየርመንቱን እነዚህ አይነት ነገሩን ማሟላት አለባችሁ። የላንጉጅ ሪኳየርመንት ይጠይቃል። ኢትዮጵያ እንደሚታወቀው ነን ኔቲቭ እንግሊሽ ስፒከር ስለሆነች የእንግሊዝኛ ፕሮፌሽንስ ይጠይቃል። ይህም አንደር ግራጁዌት ተማሪዎች በዩኒቨርሲቲ ላይ ሚዲያ ፎን ኢንስትራክሽኑን እንግሊዘኛ እንደነበር ለመጥቀስ ሞክሩ፣ ለማጻፍ ሞክሩ። አንደር ግራጁዌት ተማሪዎች ደግሞ ከ9ኛ ክፍል ጀምሮ በእንግሊዘኛ እንደተማራችሁ የሚገልጽ ፒኤችዲ ወይም እንደዛ ማስተርስ እና አንደር ግራጁዌት ላይ የተማራችሁት እንደዛ እንደሆነ ጠቅሳችሁ ሞክሩ። የሚቀበሏችሁ ከሆነ እዚህ ላይ ምንም የሚጠቅስ ነገር የለም፣ ግን መፍትሄው አብዛኛው ሰው የላንጉጅ ሪኳየርመንት ሰርቲፊኬት ስለሌለው በዚህ ወይ ነው የሚጠቀመው ማለት ነው። በመታመለከቱበት ጊዜ
የአሲስታን ማለት አሲስታንትሺፕ እና ፌሎሺፕ አፕሊካንትን ይቀበላል። ይህም ሬጅስተር ፉል ታይም ሬጅስተር መደረግ አለበት። ማስተርስ ኤሊጅብል ነው 2 ዓመት እና ፒኤችዲ ደግሞ 4 ዓመት ነው። አቨሬጅ ውጤታችሁ ቢ ፕላስ ዛት ሚንስ 75% ነው የአዲስ ማስተርስ ተማሪዎች የሚቀበላችሁ እንደዚህ ስትሆኑ ነው የሚል አውጥቷል ማለት ነው። ካንትሪ ስፔሲፊኬሽን አድሚኒስትሬሽን ሪኳየርመንት አለው። እያንዳንዱ አገር የራሱ ሪኳየርመንት የራሱ የማመልከቻ ነገር ስላለው እኛ ዲስክሪፕሽን ቦክስ ላይ በተቻለ መጠን ሊንኩን ስናስቀምጥላችሁ ስፔሲፊክ የሆኑ የካንትሪውንም እንድታዩ በዛውን ጠቅሳለን ማለት ነው። ስለዚህ ካንዴን ኖርዘን አሜሪካ ላይ መማር ለምትፈልጉ በሙሉ የአፕሊኬሽን ሊንኩን አንደር ግራጁዌት አድሚሽን ሆነ ግራጁዌት አድሚሽን እኛ ሊንኩን ስናስቀምጥላችሁ ከዴድላይኑ ቫሪየስ ነው። በተቻላችሁ መጠን አሶን አስ ፖሲብል ለማመልከት ሞክሩ። ስለዚህ በካናዳ ዩኒቨርሲቲ ላይ መማር ለምትፈልጉ በሙሉ ኢንተርናሽናል ስቱደንት የወጣውን ኦፊሻል ፔጁን ትጎበኙ ዘንድ ስንጋ ጋብዝ። ለሚኖራችሁ ማንኛውም ሀሳብ አስተያየት ቴሌግራም ቻናላችን እንዲሁም የኮሜንት ቦክሳችን ለእናንተ ክፍት ነው። አመልካቾች መልካም እድል።